አሁን እሺ፣ ስንት የሚያሳፍር ኃጢአት ሰርቻለሁ። ምን ብዬ ነው የምነግራቸው? ግን ግድ ለእርሳቸው መናገር አለብኝ። የኔን ኃጢአት ሰምተው ምን ይጠቀማሉ? እሳቸውም እንደኔ ሰው ናቸው። ቀጥታ ለአምላኬ ብነግረውም ምንድን ነው ችግሩ? በቃ ይቅር በለኝ ማለት እኮ ነው ባጭሩ። በእርግጥ ስለ መጽሐፍ ቅዱስ ብዙም ባላቅም ለእነርሱ ንገሩ የሚል አይመስለኝም። ኃጢአት ለካህን መናዘዝ እንደሚገባው በደንብ ማወቅ እፈልጋለሁ። ይህ ማለት በጣም የክርስቶስን ቅድስና የመረዳት ምልክት ነው። ስለዚህ ንስሐ የሚገባ ሰው በሃይማኖት ውስጥ በጣም ራሱን በዚህ ሃይማኖት ስርየት እንደሚያገኝ እየገባው ሲመጣ ራሱን በጣም ይከሳል። ፍጹም ንጹህ ለመሆን ማለት ነው። ሰውነታችንን ታጥበን ስንጨርስ በፎጣ እያጠራረግን ከጨረስን በኋላ አንገታችንን አሽተነው ነጩ ፎጣ ላይ ጥቁር ነገር ስናይ ምን እናደርጋለን? ጊዜ ካለን እንደገና የመታጠብ ካለበለዚያ ደግሞ የንጽህና ስሜት ሳይሰማን ነው የምንሄደው መንገዳችንን። ኮሌታ ያቆሽሽብኛል፣ በደንብ አላሸሁትም እንላለን። ከታጠብን በኋላ እንኳን ሰውነት እንደገና እናጠረዋለን፣ እናለቀልቀዋለን ሰውነታችንን። እንግዲህ ለስጋ እንደዚህ ከሄድን ለነፍስ ደግሞ በዚያ በትህትና እንደ ዘኬዎስ ባለ ትህትና ንጽህና እንገዛው። ናጥሪ እንከ ትህትና ዘምት ለንጽህና አይደል አባ ሕርያቆስ ያሉ ዋኮ ንጽሐ ስጋ ባህቲቱ። እንግዲህ የስጋ ንጽህናን ብቻ አይደለ ትህትና ከንጽህና ጋር ገንዘብ እናድር በንስሐ ማለት ነው። ትህትና ከንስሐ ጋር ማለት ነው። ዋቁ ንጽሐ እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸው ገጸው በገጽ። መንፈስን ንጹህ በማድረግ ነቢያት እግዚአብሔርን አይተውታል። በአዲስ ኪዳን ደግሞ ተነሳያን ምዕመናን እግዚአብሔርን ፊት ለፊት ያዩታል። እነማን? እነ ዘኬዎስ መንፈሳቸውን ንጹህ በማድረግ ንስሐ በመግባት አንተስ ወልደ አብርሃም አንተ ተብለዋል። ስለዚህ አዲስ ኪዳን ያው የቀረውን መምህራችን በጣም ብዙ በሰፊው ስለጠቀሱት ራስህን ለካህን አሳይ የሚል አለ። እንደዚሁም ደግሞ የተለያዩ ቅድም የጠቀሰው አለ። ለሐዋርያት የተሰጣቸው ስልጣን አለ። ዘፈታሕክሙ በምድር የሚለው በምድር የፈታችሁት በሰማይ የተፈቱ ይሆኑ የሚለው የስልጣን ምልክት ነው። ምንድን ነው ይሄ? በገመድ በሰንሰለት የተሰጣቸው ካቴና የለም እኮ የመንፈስ ቅዱስ ጸጋ ነው በካህን የተሰጠው። ስለዚህ ቅድም በደንብ ስላብራሩት ከዛ አንጻር ነው ይህን ይመስላል ባጭሩ። እሺ፣ ስለዚህ ይህን ነገር ባጭሩ ስንጠቀልለው ወደ ጌታ እንኳን ብንሄድ ራስን ለካህን አስመረምረን ማለት ነው። ራስን ለካህን የማያስመረምር ለጌታም ታዛዥ አይደለም ማለት ነው። ስለዚህ በዚህ እንፈተዋለን ማለት ነው። እዚህ ላይ ግን እሺ ብለው ምዕመናን ወደ ካህናት ይሄዳሉ። የካህኑ ኃጢአት ደግሞ በአደባባይ የሚታይ ሊሆን ይችላል። እንዲህ ብለው ነው ደፍረው ወደ ንስሐ አባታቸው ወደ ካህን የሚቀርቡት። አሁን ብዙ ሰዎች ለምሳሌ እውነት ለእነዚህ ካህናት ንስሐ እገባለሁ ብሎ የሚተቿቸው ካህናት ይኖራሉ። ይህ የብዙዎቻችን የአደባባይ ሚስጥር ስለሆነ ነው እና ደክመው የምናያቸው በኃጢአት ወድቀው የምናያቸውን ካህናትና ምዕመናን ወደዛ ነገር ይፈራሉ። በዚህ ምክንያት ደግሞ ለካህን መንገርም አይገባም ወደሚል ነገር ውስጥም እየገቡ ነው። ለምን? ከነሱ ኃጢአት ይልቅ የካህኑ ኃጢአት እየበዛ መስሎ ስለሚታያቸው ማለት ነው እና ይህንንስ እንዴት ይታያል? ቤተክርስቲያናችን እንግዲህ ዝግጁ ቤት ናት፣ ሁሉ ነገር ያላት ናት እና ለእያንዳንዱ መልስ አላት። ለምሳሌ እንደው ዓለማዊ ምሳሌ ብናመጣ በጣም አንድ የደከመ ዶክተር ልንለው እንችላለን። የሙያው ዲሲፕሊን እንደሚናገረው ማድረግ የሌለባቸውን ነገሮች የሚያደርግ ዶክተር ቢሆን፣ ታካሚዎች ግን እየመጡ እሱ ጋር ይታከማሉ። ምክንያቱም የዶክተሩ ስብዕና ልክ እንደዚሁ በኢትዮጵያ ኦርቶዶክስ ቤተክርስቲያንን በአንድ ካህን ላይ የምግባር ወይም የተለያዩ ነገሮች ቢኖር የቤተክርስቲያናችን የቀኑና ስርዓት አለ። በተለይ ይሄ ምእመናን እንዳይደፍሩት የምንናገረው ትምህርተ መሎቱ ይባላል። ካህን የሚተችበት፣ ካህን የሚነገርበት፣ ካህን ይህንን የሚታይበት አንዱ የአዲስ ኪዳን ትልቁም ማስተምሮ መንፈስ ቅዱስን የሰደበ ስርየት የለውም የሚለው ካህንን ነው። ስለዚህ የሰው መዳረሻው መንጋ ይሆናል። እንደ ቤተክርስቲያናችን ትዝ ይለኛል፣ ቅዳሴ ላይ አንድ ካህን ታስታውሰኛለህ ሲቀድስ እነሱ ሰፈር ላይ የሚያውቁት ብዙ በደል ብዙ ኃጢአት አለ። ልክ ገብቶ ግን ሀበነስል ሲቀድስ ክርስቶስን በመሰዊያው ፊት ያውና እጁን በሙሉ በደም ተነክሮ እሱን የተቹ የነበሩ ሰዎች ወደቁ ይላል። ሌላው ቅዱስ ዮሐንስ አፈወርቅ በምድር ያለው እሳታዊውን መገለጫ ያለውን ካህን የምትናገር በሰማይ ከዚያ የበለጠውን ደግሞ አባት እግዚአብሔር የምትናገር አንተ ማነህ ይላል። ከዚህ የተነሳ እያንዳንዱ ካህን ንስሐ አባት አለው።
ለምሳሌ እኛ ኃጢያተኛ በደለኛ ብለን ምን ፈረጀው ሰው በእግዚአብሔር ፊት ቅዱስ ሊሆን ይችላል? ያ ማለት የኛ መማሪያ ሊሆን ይችላል። እግዚአብሔር ምን ያህል በበደለኛ ላይ እንደሚጠቀም ነው። ሌላው ምሳሌ እናመጣው እንግዲህ በቆሸሸ እቃ ላይ ንጹህ ነገር ልንበላ እንችላለን። ቆሻሻውን የሚያየው ሰው ነው፣ ውስጥን የሚመለከተው እግዚአብሔር ነው። ስለዚህ ልብና ኩላሊትን እግዚአብሔር ይመረምራል። በሰው ፊት ኃጢያተኛ የምንላቸው የጽድቅ ስራቸው ብዙ ይሆናል። እኛ ምናልባት የቀን ኃጢያታቸውን ስናይ የሌሊት ጽድቃቸው በልጥ ይሆናል። ስለዚህ አንደኛ ፐርፌክሽን ይመስለኛል። እኔ ፐርፌክሽን ሰውን ፍጹም አድርገን ስንስለው አንዳንድ ጊዜ እግዚአብሔር አድርገን እንዳንደምረው፣ እግዚአብሔር አድርገን እንዳናየው፣ ካህኑ ላይ የምናያቸው በደሎች፣ ካህኑ ላይ የምናያቸው ስራዎች የእኛ አይን ይሄን የመመርመርስ አቅም አለው ወይ? ይህንስ አንተ ጸድቃል፣ አንተ በደል ሰርተሃል፣ ከነ በደሉ እግዚአብሔር እኮ መጠቀሚያ ያደርጋል። እንዲያውም ምንድን ነው አህያ ማር ትሸከማለች የሚባል ነገር አለ። አህያ ማር ትሸከማለች። ያቺ የተሸከመችው አህያ እንግዲህ እላዩ ላይ ያለውን ማር አልበላም ይባላል። ምክንያቱም ከነ በደል ከነ ኃጢአቱ ካህኑ ያስፈልጋል። ካህኑን የሚተቸው ካህኑን የራሱን ንስሐ አባት አለው እና ምእመናን በምንም ጉዳይ ቢሆን አባቶች ካህናት በደል ሰሩ ኃጢአት ሰሩ ብሎ ለእነሱ ኑዛዜ ኃጢአቴን አልናገርም ማለት አይቻልም። ምክንያቱም እግዚአብሔር የፈጠረውን አንተ ማትበላ ማለ ይላል። በእርግጥ መልእክቱ ሌላ ቢሆንም እግዚአብሔር ያከበረውን ካህን አርያ ክህነት ያለውን ካህን በምእመናን ደረጃ እንደዚህ ወርዶ መናገር አንዳንዴ ተሳድቦን መሰደብ ይመስለኛል። እኛ ቤተክርስቲያን ውስጥ እኛ ትንሽ ነገር እንቀዳለን፣ ከዛ ሌላዎቹ ይጀምራሉ። ስለዚህ እንደው የካህኑን በደል እንኳን ቢያይ ምእመን በደሉን መሸፈም ያለበት እሱን የማረ ጌታ፣ ትልቁን አገልጋይ ከና ኃጢአቱ የተሸከመ ጌታ፣ እኔ ደግሞ ከሱ ከካህኑ በላይ በደለኛና ኃጢአተኛ ሆኜ እግዚአብሔር በደሌን ኃጢአቴን ያልገለጸብኝ ስለሚወደኝ ነው ብሎ ያንን እንደውም የካህኑን ኃጢአት መሸፈን ያለበት። ትልቁ ጉዳይ ካህኑ በእግዚአብሔር የተመረጠ ነው። እግዚአብሔር የመረጠውን ደግሞ የመቃወም አቅም የለንም። ስለዚህ ምእመናን አባቶች ካህናት በደል ቢሰሩ ሌላ ሌላ የምናውቃቸው ነገር ቢያደርጉ ይሄ ቤተክርስቲያን የራሷ ስርዓት አላት፣ ቀኖናዊ ስርዓት አላት። ቅድም እንደተናገርኩት ትምህርተ ተምሮት አለ። በዚያ በኩል የሚዳኙት ሰው ትከሻ መለካከት አያስፈልግም። አንዳንዴ ዘመናችን በጣም ከባድ ሆኖ ከአባቶች ጋር ሄደው ትከሻ የሚለካከዋል። እኔም እኮ ምን ካህን አይበላው የሚለው አለ፣ መጡ ካህን እንደዚህ ያደርጉ የሚለው አለ። ስለዚህ የካህናት ደረጃ ደርሰናል። ካህን እግዚአብሔርን ክብር ቆሞ የሚናገር የክርስቶስን ቅዱስ ስጋው ክቡር ደሙን የሚፈትት ለእግዚአብሔር የተመረጠ ነው እና ምእመናን አልተመረጡም ለማለት አይደለም፣ ግን ሃይራርኪያቸው ይለያያል። በጣም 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 ምንም የሚጨምርበት ነገር የለም። እውነት ለመናገር ፐርፌክት ነው። በጣም በቂ መልስ ነው ለዚች ቪዲዮ። እንደው ለመጨመር ካስፈለገ ትልቁ ስህተት አሁን እየመጣ ያለው የሆነ አባቶች መረጣ ምእመናን መርጠው አረካ ያረካ ህይወት ለመኖር ምክንያት የሆናቸው አባት መረጣ አባት ይመርጣሉ። ቅዱሳን በምን ይታወቃሉ? ባለመታወቅ እኮ ነው የሚታወቁት። ትልቁ የአባቶቻችን ጉዞ እኮ በኃጢአት በርኩሰት ውስጥ ነው። እዚህ ወደ ሰሜን ወሎ አካባቢ የነበሩ አንድ አባት ነበሩ። የቅርብ አሁን የቅርብ የኛ ዘመን ነው ማውራው፣ ምናልባት ከሞቱ 10 ዓመትም ላይሞላቸው ይችላል። የቅርብ ጊዜ ሰው ናቸው እና መንገድ ላይ የሚታዩት እንደሰከሩ ምን እንዳሉ ሆኖ ነው የሚታዩት። አንዳንድ የሚናገሯቸውን ቃላቶች ጥሩ ሆኖ አይታይም እና ግን ነገር ግን በዛ መካከል ግን የሆነ ያልተገባ ሰው ወደ ቤተ መቅደስ ሲገባ አንተ እንዲሆነ ደግሞ ትገባለህ ብሎ ባጠገቡ ጋር ያልፋሉ። የሚወጣው ሰው አንቺ እንዲሆነሽ የለ እንዴ ዛሬ ብትቀሪስ ይላሉ። በልማድ አንስት ያለች ጊዜ እንደው ለዛሬ ብትቀሪስ እንዲሆነሽ እየመጣሽ ቀስ ብሎ ግራና ቀኝ ሰው ሳያ አስደንግጠው አስደንጋጭ ቃል ይናገራሉ። ማለት በቃ ተሳዳቢ ናቸው ተብሎ ነው የሚታመኑት። ግን ሲያርፉ አካባቢ የታየው ነገር ሌላ ነበር። ሞታቸው ብቻ አይደለም ለተስካራቸው ሁሉ የሚሆን ሳንቲም ያስቀመጡት ቋጥሮ ላዩ ላይ ጽፎ አስቀምጠው ማረፉ የተባለ ሰው ሁሉ ስቅስቅ ብሎ ያለቀሰው የአካባቢው ሰው እኚህን ካህን በህይወት እያሉ አለመጠቀሙ ቆጨው ሰው። እና አንዳንድ ጊዜ ሰካራም መስለው የሚገለጡ ሰዎች አሉ፣ በደካማ ህይወታቸው ውስጥም የሚታዩ ሰዎች አሉ። እግዚአብሔር ለክብሩ የተጠቀመባቸው ሰዎች ለዚህ ምክንያቱ ምንድን ነው? እግዚአብሔር ለክብሩ የተጠቀመባቸው ሰዎች ብዙዎቹ ከዝቅተኛ ደረጃ የተነሱ ናቸው። ክርስቶስ ሲመጣ ከየት መጣ? ክርስቶስን ያልተቀበሉት እኮ እንደዚህ አይነት ምእመናን ናቸው። ቄሱን ኃጢአተኛ ስለሆነ ከእሱ ንስሐ ብገባ እግዚአብሔር አይቀበለኝም ብሎ የሚያስቡ ሰዎች አሉ። ክርስቶስ ከድሃ ቤት ስለተወለደ እሱ አይደለም እኮ ያሉት። ለዚህ ነው እፎ ቤት ነዳ ያደረ ከመምስኪን እኮ ምንለው። ለዚህ ነው አይደለ እመቤታችንን ስለመረጠ ያዕቆብ ዘስሩግ ራሱ ንስቲት ሁለት ሁለቶም ለነዳያን ጾረት ተከ ገሊላዊ ታቀፈት ተከ ነፍሳ ቀደስከ ወስጋ አንጻይከ ወአጽናይካ ወይደንገጸት ብከ የድሃ ልጅ አንድ ትንሽ ብላቴና ተሸከመችን ገሊላዊት የ14 ዓመት አቀፈችን አይደል?
ነፍሷን ቀደስካት ህይወቷን አንፋት አጠናት አለነገጠችብን ለምንታችን የተደረገውን እንክብካቤ ቅድስናዋና ንጽህናዋ የመላኩ ማደረግ ሁሉ በዚህ ቃል ውስጥ አለ። ግን ማና ወለት ወለቱም ለደዳ ትንሽዬ ብላቴና የደሃ ልጅ ናት። ከደሃ ቤት ስለተወለደ አልቀበልም ማለት አይደለ? ይሄ ለምንድን ነው? እግዚአብሔር ለክብሩ ሲጠቀም በመድራዊ ሚዛን ውስጥ ዝግተኞቹ ነው። ዛሬም እኛ የምንነቀው ካህን ነው። ሰፈራቸው ውስጥ አንዳንድ ምዕመናን ሰፈራቸው ውስጥ ቤተሰብ አቅፎ በጻነታቸው ክርስቲያን ያነሳቸው ቄስ አብሯቸው ስለበላ ስለጠጣ ብቻ ትተው ተሻግሮ ገዳም ሄደው ንስሐ አባት ይዛሉ። የኔ አባት ያሉት እንዲዋድባ ነው። የኔ አባት ያሉት ግሸን ነው። የኔ አባት ያሉት ደብረ ሊባኖስ። እዚህ ጋር ያሉት አባት ምክትል ናቸው። የመንፈስ ቅዱስ ጸጋ 10 ኪሎ 2 ኪሎ ተብሎ ይሰጣል። ከነታቸው እንደዚህ ከሆነ እዛ ንስሐ ለመግባት እዚህ አጠገቡ ጋር አጥቢያው ላይ ያለ የአቡነ ጎርጎሮስ መጽሐፍ አንድ ካህን ንስሐ አባት መያዝን አንድ ምዕመን ንስሐ አባት መያዝን ከአጥቢያው ግን ከአጥቢያቸው አይዙም። አሁን እኔ በኖት በዚህ ቪዲዮ ላይ አሜሪካን ሀገር፣ ካናዳ፣ አውስትራሊያ የተለያየ ቦታ የሚኖሩ ምዕመናን አስራታቸውን ሰብስበው የሚያስገቡት የት ነው? ለሀገሪቱ ለገጠሪቱ ቤተክርስቲያን። ይህንን ነገር ስንናገር ምናልባት የገጠሪቱ ቤተክርስቲያን ሰዎች እንዳይቃወሙኝ እፈራለሁ። ቀኖናው ግን አይፈቅድም። አስራት የሚያወጡት ለሚገለገሉበት ቤተክርስቲያን ነው መሆን ያለበት። የገጠሪቷ ቤተክርስቲያን በትሩፋት ነው ማገልገል ያለባቸው። አጠገባቸው ጋራ መቅደስ ለመግዛት በሞርጌጅ እየተሰቃየ አጠገባቸው ጋር ያለው መቅደስ እነሱ ውስጥ የተጎዳ ቤተክርስቲያን ካለ ነገር ከአስራት አይደለም፣ ያ ሌላ ትሩፋት ነው። የታደለ ሰው ነው። ዘኬዎስ ቅድም እንዳለው ማለት አራት አርጎት የለ፣ ሁለቱ ለስርየቱ ነው፣ ሁለቱ ደግሞ የትሩፋት ነው፣ ተጨማሪ ነው። እግዚአብሔር ቅዱስ ላሊበላ እንየው፣ አንድ መቅደስ ሰራ ለምሳሌ ማለት ነው። የጭቃ መቅደስ ሰርቶ እዛው እያስቀደሰ ቢቆርብ ገነት አይገባም ነበር? ቅዱስ ያስተኛው በቂ እኮ ነው፣ ለዚህ ቅድስና በቂ ነው። ግን እሱ የሰራ ነው አትርፎ ለሴንቸሪ የሚሆን ሰራ፣ ለክፍለ ዘመን የሚሆን ተሻገረ። ሲተርፈን እንሻገራለን እኛ። እዚህ አጥቢያ ምዕመና እዛ አጥቢያ ላይ የተሰሩት ምዕመናን ለዛ አጥቢያ ሙሉ መሆን አለባቸው። እዛ ጋር ላለው ቄስም ጥሩ ልጅ መሆን አለባት። እዛ ያለውን ካህን ለምዕመናኑ ሙሉ አባት መሆን አለበት። በዚህ ልክ ነው የሚካሄደው። ከዛ በተረፈ የካህኑ ኃጢአትና ክህነትና ሰውነት ይለያያል። ይህን በትክክል ማሰብ አለብን። አንድ ትራፊክ የደንብ ልብስ ለብሶ ኖርማል ሆኖ የደንብ ልብስ ሲቪል ለብሶ በረፍት ቀኑ መኪና ላይ ያስቆም ይሞክር፣ አንድ መኪና ያቆምለትም ዘራፊ ብሎ ጥሎት ነው የሚሄዱት። የትራፊኩን ልብስ ለብሶ ግን መሀል አስፋልት ላይ በምን ቀለበት መንገድ ላይ ያቆሙ ቢቆም ምን ያደርጉታል? ይቆማሉ። ትራፊኩ ግን እኮ ምናልባት በሲቪል ሆኖ ሌባ ሊሆን ይችላል። ልብሱን ሲለብሰው ግን ምን ሆነ? ትራፊክ ሆነ። ሹፌሮች የቆሙት ለማን? ለሰውየው ነው? ለልብሱ ነው የቆሙት? ለልብሱ አለ ለለበሰው ልብስ ዩኒፎርም እኮ ነው ያስቆማቸው። የደንብ ልብስ ለብሰዋል። ካህኑ ትክክል ክህነቱ በትክክል ስርዓቱን የጠበቀ እስከሆነ ድረስ አጥቢያ ላይ በአግባቡ የሚያገለግል እስከሆነ ድረስ የተመሰከረለት ካህን እስከሆነ ድረስ ከዛ ቀጥሎ ባለው ሰብዕና ውስጥ ተጠያቂ ውስጥ ሆነ። ቅዱስ ዮሐንስ አፈወርቅ እንዳለው ቅድም እንደጠቀሱ የገበሬው እጅ መቆሸሽ ስንዴውን እንዳይበቅል በጭቃ እጁ ቢመራ እንዳይበቅል እንደማይከለክለው ሁሉ የካህኑ ኃጢአት የምዕመኑን የተነሳዩን ንስሐ እንዳይሆን ወይንም የስጋ ወደሙን ሲፈትት መለወጥ አይከለክለውም። ክህነትና ህይወት ይለያያል። ክህነት ሰማያዊ ማዕረግ ነው። ህይወት ደግሞ የሚጠየቅበት ማንነቱ ነው። አርአያ እንዲሆን ይመከራል። በእርግጥ ሁላችንም ለመንጋ ሁሉ ምሳሌ ሁኑ ይላል። ምሳሌ መሆን አለበት ካህኑ። ምሳሌ መሆን ካልቻለ እንኳ የሚናገሩትን ስሙ፣ የሚያደርጉትን ተው ይለል። በዚህ ልክ ነው ምዕመን መከተል ያለበት። አባት መምረጥም ኃጢአት ነው። ቅዱሳን ባለመታወቃቸው ይታወቃሉ ይላሉ አባቶቻችን። እኛ የበቁ አባት እያለ የምንፈልጋቸው ሰዎች እኛ ስላላየናቸው ምናልባትም በእግዚአብሔር ዘንድ ጥሩ ላይሆኑ ይችላሉ። የረከሱ የምላቸው ሰዎች ደግሞ የሚያለቅሱበት ሰዓት ሊኖራቸው ይችላል። እግዚአብሔር ይህን ክፉ አምሌ በሰው ፊት የሚያዋርደኝም አስጥልልኝ ብሎ የሚያለቅሱበት ሰዓት ሊኖራቸው ይችላል። ሰብእናቸው ራሱ አናውቀው። ስለዚህ ክህነትና ማንነት ይለያያል። ሁለተኛ፣ ሌላው ደግሞ ካህኑ የሚይዘው መስቀል የራሱ አይደለም። ራሱ አስጠርቦ የሰራው እኮ አይደለም፣ መለኮታዊ ኃይል ያለበት ነው። ሙሴ በበትሩ ባህሩን መታ። በሙሴ በትር ላይ የእግዚአብሔር ኃይል ነበር። ካህኑን በሚይዛት መስቀል ላይ የእግዚአብሔር ኃይል አለች። አጋንንት ይጮሃል፣ ቄሱ ሰካራም ነው ብሎ አጋንንት አለቅም አይልም። ቄሱ ሰካራም ነው ብሎ ደውያት መፈወስ፣ ቄሱ ሰካራም ነው ብሎ ስጋው ደግሞ አልደወጥም አይልም። ይወርድ መንፈስ ቅዱስ በላይ ላይ ውስጡ ወይም ሰው ወይም ካህን ጸጋ መንፈስ ቅዱስ ፈኑ። ይሄንን ልክ ሲል ፈኑ ጸጋ መንፈስ ቅዱስ አበኛ ላይ ይለወጣል። ቄሱ ምንም ቅድም እንደተናገረው በቃ የዛ ሰው እጅ ሲፈትት በደም ተነክሮ ሲያዩት የመቅደሱ ካህናት ብቻ አይደለም በጣም ቤተክርስቲያኑ ነው የተለወጠው። እሱ ግን እንደ ርኩስ እንዴት ይቀድሳል ተብሎ የተጠላ ሰው አባ ሕርያቆስን እንዲህ በደካማነቱ ነው እግዚአብሔር የተጠቀመበት። ምን ሊቀድስ ነው ሲበመቤታችን ቀን ወቅዳሴ ጊዜ ሚላት ይሆን
እንደዚህ እንደዚህ ምትል ቃል እግዚአብሔር ሰራለች ይገርም ነበር አይደል? እሱ ግን ልክ ተማሪ የሸመደደው በመምህሩ ፊት እንደሚናገረው ያጠናው ነው ያዘው ሰጣጣው ለጥሩ ተማሪ በመምህሩ ፊት እንደሚያቀርበው ጎሳልቤ ቃለ ሰናይ ጎሳልቤ ቃለ ሰናይ ጎሳልቤ ቃለ ሰናይ ወአና እንድቅዳሴ ያለ ማርያም አኮ ባብዙ አናባብሎ በጣም በሚገርም ሁኔታ በማብዛት አይደለም በማሳነስ ነው እንጂ ቃል በማፍረዘም አይደለም አለ ወቀም በፍርሃት በፍርሃት ቆማለው ያለ በእግዚአብሔር ፊት ሲናገር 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 ሰተት ብሎ ሲመጥ ወይ ይዘኒ ልጅ ሲጀምር አሁን ደግሞ ምልል ነው ሲል ምልል ጉልበቶቹ ሲያድሙት ወይ ሲደመሙበት ዛሬ አባሪያቆስ ደርሰት ለውል ለበቃው ስለዚህ አሁን አባሪያቆስ በአሃው ብረት መካከለ ምንም ያልተማረ ተብሎ የሚናቀሰው ነበር ትርጓሜ እንደሚነገር ነገር ግን ለተወለዱ ተረፈ እነዛ ሊቃውንት የተባሉት ሰዎች ጉልበቶች ናቸው የተባሉት ሰዎች ምንም ድርሰታቸውን አላገኘም የሱ አድናቂዎች ሆነው አለፉ ግን ጽፈውልን ያሳለፉትን እናመሰግናቸዋለን በዚህ አይነት መልኩ ነው የሚለው ሌላ ደግሞ እንናገርካል በሐዋርያት ውስጥ ተመልከቱ ክርስቶስ ለሐዋርያት በምድር የፈታችሁ ጥሩ ሰማይ ተፈታ ይሆናል በምድር ያሰራችሁ ለእናንተ መንግስተ ሰማያት ቆፍ ተሰጥቷችኋል እያለ ሲነግራቸው የነበረው በጴጥሮስም ሲነግረው የነበረው ጴጥሮስ ወገና ይክደዋል አላውቅም ብሎ ክዶት እንደገና ይመልሰዋል ራእይ ከባቤ ይለዋል ለሚያጠፋው ጴጥሮስ ስልጣን ከነሰጠው ካጠፋ ከበደለ በኋላ እንደገና ንስሐ ሰጥቶት አረ ታፈከረን ይሁን ምንዱ ፈጥፋደ ወስሞን ለዮና ይሆናል ስሞን ከነዚህ ተወደኛለህን አው እግዚኦ አላካለው ጌታው ስማንተ አንተ ታውቃለህ ሁሉ ነገር እንደምወዳ አንተ ታውቃለህ ሲ ራአይካ ባገየ በጎችን ጠብቅ ጠቦቶችን አስተማራ ግልገሎችን ጠብቅ ብሎ ነግሮታል ይሄ እንደሚበድል ይያወቅ ዲያብሎስ በሰማይ አቃራቤ ስማት አዘመን ተላክ ነበር ከመደቁ በፊት እንደሚወድቅ እግዚአብሔር ያውቃል ያውቃል በቅድስናው ዘመን ተጠቅሞበታል ሲወድቅ ሄደ ዲያብሎስ ቢጸጸትና አልቅሶ ይቅርታ ጠይቆ ቢመለስ ነው ይጠቀምበት ነበር አዳም እንደሚበድል ያውቃ ፈጠረ ከተራቆተ በኋላ ሊያድነው ቃል ገባለት ለምን ቃል ገባለት አልቅሶ አረ ንስሐ ገብቶ ተጸጽቶ አዳም ይቅርታ ጠየቀ እግዚአብሔር ሰማ ይቅርታ ለምትጠይቅ ነፍስ ሁሉ እግዚአብሔር ቅርብ ነው ስለዚህ ካህኑ ይቅርታም ይጠይቅበት ሰዓት አለ የካህኑ ኃጢአት የክህነቱን ደረጃ አይቀንሰውም ክህነትና ሰብእና ይለያያል ቅድም እንደው ገጣባ አያ በሰልቻ ማር ተሸክማት ሄዳለች ያያዋ ገጣባነት አጸያፊ ቢሆንም ላይ አነሳታል የተሸከመችውን ማር ለመቀበል ሲሉ አያዋን አገጫን ይዘው እግሯን ይዘው ዙራን ይዘው ማሩ በሰልቻ ላይ አወደው ይወጣል ጣፋጩን ለማግኘት ጣፋጩ ጋር እግዚአብሔር የሚገኘው ከካህኑ ላይ እንደው ሰልቻውን አልፎ ያያዋ ገጣባነት ሰልቻውን አልፎ ማሩ ይነካው አይነካው ከሰውነቱን አልፎ የእግዚአብሔርን ቃል አያቆሽሾ ቤትን የትም ቦታ ቢቀመጥ እግዚአብሔር ነው እግዚአብሔር የትም ቦታ ዘኪዮስ ቤት እግዚአብሔር ቢገባ እግዚአብሔር የዘኪዮስን ባህሪ አይደለም የተላበሰው ዘኪዮስ የእግዚአብሔርን ቅድስና እንዲጋባበት እንዲተላለፍበት አደረገ ይሄን ነው የሚሆነው ስለዚህ ኃጢአተኛ ነው ብሎ ሰካራንም ይሁን ቄሱ ገመናቸው መሸፈን የካም አይነት ጠባይ ሊኖረን አይገባም ካም የተረገመ አባቱ ጠጣ ሰከረ ወደቀ ራቁቱ ሆነ ከዛም በኋላ መጥቶ ስቆባቸው ሂዶ አላቻለ ሂዶ አባታችን ሂዱና ነው ተስራቁቱ ማለት ተሳለቀ እነሱ ግን የአባታችንን ርቃናና እንብሎ ወደ ኋላ ሄዶ ሸፈኑ ቤታችን ውስጥ ሁላችን ብዙ ጉዳን የቤታችንን ጉድ የምንሸፈነውን ያክል የካህናት መሸፈን አቃተን አንድ አባት ሲናገሩ እኛ አንድ ብርጭቆ ጠላ ስንጠጣ ሮጣችሁ ቪዲዮ ተቀርጻላችሁ እናንተ ግን ለጆሮ የሚሰቀጠጠውና ያስተነብሩ ተሸክመን እንደምንኖር ተዘነጋላችሁ እኛ ግን ለአንድ ቀን የብርጭቆ ጠላ አትሰሙንም አዋርዳችሁ ታጋለጡናላችሁ መምሬ ከሌ እንደዚህ ሆነ ሲባል ንሳሪዎች ናቸው ግን ምንን ውድቀት የሚያዩት ሲሉ ሰምቻለሁ የነን ውድቀት ለማየት እንደ ካም ያለ ትውልድ በስቷል እኛ አሁን የካሞች ንሳ አባት ነን አብስታል እንደው ሰካራሞች ነን እሱ ለአንድ ቀን ነው እኛ ግን ለድን የሰካራሞች ነን እናንተ ደግሞ እንደ ካም የተረገማችሁ ናችሁ ብሎ ሲናገሩ ሰምቻለሁ በዚህ ልክ ያባትና የልጅ ጋር ተፈጥሯል ምክንያቱም ከሌማ እንደዚህ ተብሎ ይታሰባል በቃ ካህኑ የመናቅ የማጥላላት ለራሱ ንሳ ያልገባ እርግጠኛ አይደለም የስሬት ጉዳይ በእምነታችን ውስጥ በመናሳየው ተግባራዊ የሥራታ አምልኮ ጉዞ ውስጥ የሚከናወን ስለሆነ አጥያ ላይ ካለው ካህን እንደው ጎበዝ የሆነ ሰው ካለው ዳሴ ማርያም ደግሞ ማን ነው እኔ አባት ብሎ እጣብ ያወጣ በራሳችን የምንመርጠው ልኮ ነው ያቅ እግዚአብሔር ይመርጠናል በዚህ ልክ ነው ሰው ይሄዳል ሐዋርያት ከብዙ የጌታ ደቀ መዛሙርት መካከል በይሁዳ መተከለ መተካት ሲሄዱ እኮ አንዱን ነው አይደል አንዱን ማቲያስን እጣ እንዲወጣ ጸሎት አድርገው በእጣ ነው ያገኙ ያቃሉ እኮ ማቲያስ ቢሆንስ ከኔ ቢሆንስ ማለት ይችሉ ነበር ግን እኛ አንመረጥ ማን ይመረጣል እግዚአብሔር ይመረጥ በዚህ ልክ ነው እንጂ ሰውየውን ባናኗሩ መደምደም አይገባም ክህነቱ ትክክል ከሆነ
የቀረውን የድካሙን ዋጋ ራሱ ያገኛል። የሚሰጠን ቀኖና ከቤተክርስቲያን አንፃር ልክ ነው ልክ አይደለም የሚለውን በማየት ደረጃ ግን የቀኖናውን ሁኔታ መገምገም እንችላለን። ቀኖናው አላግባብ ከሆነ በትምህርት ኖሮት ካህን ይገሰታል፣ በስርዓተ ቤተክርስቲያን ይገሰታል። በዚህ ልክ ነው የሚሆነው። ስለዚህ ሰይጣን ከሰማይ መቅደስ ነው የወደቀው። እግዚአብሔር እንደሚበድል እያወቀ ሊቀ መላእክት ማድረግ አልከለከለውም። ጴጥሮስ ስንት ጊዜ ሁሉን ቢሬ ሰይጣን ብሎታል። እንዲህ የገሰተው ግን ሊቀ ሐዋርያት አድርጎታል። እግዚአብሔር ተሸካሚ አምላክ ነው፣ ይቅር ባይ አምላክ ነው። በደላችንን የምንነግረው ካህን እሱ ብዙ በደል ያለበት ሰው ነው። ክህነቱ ግን ይፍታ፣ እግዚአብሔር ይፍታ ስንባል ይፈታል። ይሄ ነው። እሺ፣ በጣም ጥሩ ነው። እዚህ ጋር ለመጨመር ያክል ግን እንኳንስ እኛ ይቅርና አርያችን ክርስቶስ ነው። ክርስቶስ እንኳን ወደ ካህናት ቀርቦ ተምሯል። ነገ እንደሚሰቅሉት ያውቃል። የአይሁድ ካህናት ደግሞ እንደመገሪ ውስጥ የወደቀ ነገር አይነሳም ይላሉ። ከቤተ እግዚአብሔር ከደጃች ቆሙና በሬ ይደነብራል። በሬው ከደነበረ በኋላ ቤተ እግዚአብሔር ይገባል። ቤተ እግዚአብሔር የገባ ነገር አይወጣም ይላል። ነጋዴውን ድሃውን ሲያስለቅሱ ይኖሩናቸው፣ ሲያቆሳቁሉ ይኖሩ ናቸው። ክርስቶስ ከነዚህ ካህናት ግን ሶስት ቀን ከእናት ከአባቱ ጠፍቶ ራሱ ይማር የነበረ ነው። ወደ ካህናት መቅረብ እንደሚገባ ማለት ነው። የሚገርመው ነገር ግን ዛሬኛ ካህናት እንደምናማውና እንደምንወቅሰው በጥፋታቸውም ቢሆኑ ያለ ጥፋት እያልኩኝ አይደለም፣ በጥፋታቸው እንደምንወቅሰው ሁሉ በዛ ጊዜም ለክርስቶስ ክስ ቀርቦለታል። እነዚህ አይሁዳውያን ካህናት አትስረቁ ይላሉ፣ ይሰርቃሉ። አታመንዝሩ ይላሉ፣ ምን ያደርጋሉ? ያመነዝራሉ። አሁን ከነዚህ መማር ያስፈልጋል፣ እነዚህ ቤተ መቅደስ ገብቶስ መገልገል ያስፈልጋል ብለው ለክርስቶስ ከሰው ነበር። ክርስቶስ አይገባም ማለት ሳይፈጥራቸውም የአይሁድ ካህናትን ያውቃቸዋል። ከእግራቸው ስር ቁጭ ብሎ ተምሮም የአይሁድ ካህናትን ያውቃቸዋል። ምን አለ? የሚናገሩትን አይኖሩትም፣ ቃላቸውን እንጂ ተግባራቸውን አትከተሉ ብሏል። እኔ እንደሚመስለኝ የመጀመሪያው ካህንን የምንከተለው ልክ እንደ ጓደኛ እንቀርብና ከስር ከስራቸው እናለን፣ ተግባራቸውን እያየን ስም ለማጥፋትም ለመሰናከልም ቅርብ ስለምንሆን ነው። ከካህናት ጋር እንደ አባትና እንደ ልጅ እንጂ እንደ ጓደኛ አለመቅረብ የመጀመሪያው፣ ከእነሱ የሚጠበቀውን መቀበል። ሁለተኛው ምን አስባለሁ መሰለ መምህር፣ ልክ ነው፣ ካህናት ይበድላሉ፣ ካህናት ያጠፋሉ አለ። ካህን የሚሆን ልጅ ልክ እንደ አትናቴዎስ ናት። የአትናቴዎስ እናት ቅዱስ አትናቴዎስን ጥበብ አለማዊ ጥበብ መንፈስ ያስተማረችው ይላል። የኢትዮጵያን የመጀመሪያው ጳጳስ ሾሞ ቅዱስ አትናቴዎስ ነው። ያስተማረችው ግን የአብነት መምህሩ ግን እናቱ ነች። እናቱ ነች። እንደውም ከዚህ ጋር ተያይዞ የቅዱስ አትናቴዎስ አመጣት ልክ ኤልሳ ከማሳው እንደተጠራ፣ አሞጽ ከበግ ጥበቃ እንደተጠራ፣ ዳዊትም ከእረኝነት እንደተጠራ ሁሉ እሱም አትናቴዎስም የተጠራበት መንገድ የሃይማኖትን ትምህርት እናቱ በደንብ ስላስተማረችው አጠምቀክሙ አጠምቀክበ ስማበል እያለ አሸዋ እያፈሰ ህፃናትን እያጠምቃቸው ነበር። ጨዋታ ሁሉ ጨዋታ ነበር። ከዛም በኋላ እለእስክንድሮስ ሲያልፍ ይላል አንድን በሰገነት ሆኖ አይቶ ይላል እና ምንድን ነው እየሰራችሁ ያለ ስርዓተ ጥምቀት እየፈጸመን ነው፣ ማንም እያጠምቃችሁ እሱ ነው ሊቀቀ ምን እያለ ኬት ተማርክ ይህንን ይጠይቀዋል። እንደዚህ እንዴት ያለ ቤተሰብ ነው ብሎ በጣም ተደንቆ ወሰደው እና ሊቀ ዲያቆን አደረገው። ሊቀ ዲያቆን ሆነ ሄዶ ነው አይደለም። አርዮስን ተከራክሮ የረታበት መንገድ ኤጲስቆጶስነት ማድረግ ላይ ሳይደርስ የእለእስክንድሮስ ተከታዩ ነው። እለእስክንድሮስ አይቶት ነው ወስዶት ለዚህ ክብር ያበቃ። እንግዲህ ከዛ አንስቶ ነው የእነሱን ጥምቀታቸውን በሜሮን አጸናው ይላል የአቡነ ጎርጎሮስ መጽሐፍ። በሜሮን አተመው የጥምቀታቸው እንደ ቃቃ ሲጫወት የነበረውን በሜሮን አከበረላቸውና በወቅቱም ደህና ዘመን ስለነበረ ልጁን ይዞት ሄዶ ለእስክንድሮስ አስተምሮት በሱ የተተካ ሊቀ ጳጳስ ሆነ። በዚህ ደረጃ ይበቃል። በወጣትነት እናቶች አባቶች የሆኑ ሰዎች ልጆቻቸውን ልክ እንደ አትናቴዎስ ለቤተክርስቲያን የሚቆረቆሩ ከሆነ እንደ አትናቴዎስ ንጹሐን ቅዱሳን የሆኑ ካህናትን ለቤተክርስቲያን መስጠት አለባቸው የሚለው እንደመድመዋለን ማለት ነው። እዚሁ ላይ ግን የተሰራው ኃጢአት አሁን ቅድም ልጅቷን እንዳየናት የሰራችው ኃጢአት ለመናገር የሚያሳፍር ይሆናል። አንዳንድ ሰዎች የሰሩት ኃጢአት ለመናገር ያሳፍራል፣ ወይም ደግሞ ያን ኃጢአት ደግሞ ዳግሙ በመስራት ማለት ነው። እነሱም ስችት ትብሏችኋል፣ ንስሐ አባት ብነግራቸው ይሰለችው ይሆን ምን ይሉ ይሆን በማለት ላለመቅረብ ወደ ኋላ የሚሉበት ነገር አለ እና የቤተክርስቲያን የመጽሐፍ ቅዱስ አስተምሮ ምን ይላል? በጣም ጥሩ ነው። በነገራችን ላይ ንስሐ ማለት ሶስት ነገሮችን ይይዛል። ይችን ነገር መያዝ አለብን። የመጀመሪያው የሀዘን ጸጸት ነው፣ ቅድም እንዳለ አይደል። ሁለተኛው ምዛቴ ነው። ሶስተኛው የሚጠበቀውን ቅጣት በአግባቡ መቀበል ነው።
አሜን ብሎ መቀበል ነው። በዚህ መስማር ውስጥ ታዲያ እነዚህ ሶስት ነገሮች ሰውን ፐርፌክት ያደርጋሉ፣ ሙሉ ያደርጋሉ ሰው ይሁን ማለት ነው። Thank you.